ሰላምታ እንዴት ናችሁ ወገኖቼ? እንደምናችሁ? ሳምንቱ ደርሶ እነሆ ደግሞ ዛሬ ተገናኝተናል። በጣም ደስ ብሎኛል። አንዳንድ ወገኖቼ ይህን ፕሮግራም እንደምትናፍቁት ውይይታችን መቀጠል እንዳለበት ስትነግሩኝ ደስ ብሎኛል። በእርግጥም አስፈላጊ ነው። በአንዳንድ ጉዳዮች ላይ መወያየት ክሪቲካል የሆኑ ሀሳቦችን እያመጡ መመርመር በጣም ያስፈልጋል። እንቀጥላለን። አንዳንድ ባለሙያዎችንም በተለያዩ ጉዳዮች ላይ እየጋበዝኩኝ እንደዚሁ ውይይታችንን እንቀጥላለን። በጣም አመሰግናለሁ ስለምትሰጡት አስተያየት። ባለፈው ሳምንት አንድ በጣም ከባድ ሀገራዊ ችግር አንስተን ነበር። በጣም አሳሳቢ ነገር ነው የሀገራችን ጉዳይ በእውነት። ኢትዮጵያውያን ታግለው በደንብ አጥንታቸው ነፃነቷን ባስከበሯት ምድር ነፃነት አጥተዋል። መኖር አልቻሉም። መፈናቀል በመፈናቀል ሆነዋል። ባለፉት 6 ዓመታት በተለይ የመፈናቀል ዜና የየቀን ዜና ሆኗል። የማይቀንስ የማያበራ መፈናቀል ነው። ይህ መፈናቀል ደግሞ ብሔር አይመርጥ፣ ሃይማኖት አይመርጥ፣ ሁሉንም ነው የሚያፈናቅለው። ስለዚህ ማን ነው የሚያፈናቅለን? ምንድን ነው ችግሩ? እያን ስንወያይ ነበረ። 4 ጉዳዮች አንስተን ነበረ። እንደው ትንሽ ከለስ ለማድረግ ነው። አንደኛው ኢትዮጵያ ውስጥ ሰው በውቅር ሰራሽ ችግር ይፈናቀላል። ውቅሩ ራሱ የፖለቲካው ውቅር ራሱ አፈናቃይ ሆኖ ያየር ስትራክቸራል ቫዮለንስ ያል ነው ማለት ነው። ውቅሩ ያፈናቀላል። ይሄ ቤት ያንተ ነው ያንተ አይደለም የሚለው ውቅር ራሱ የፌዴራል ስርዓቱ የብሔር ፖለቲካው ብዙ የተቋማት አተካከላችን ሁሉ ለየብሔሩ የሰጠን ውቅራዊ የሆነ መፈናቀል አለ። ህብረተሰቡን ውቅር እየገፋው ይፈናቀላል። ደግሞ ቀጥታ ሽብር፣ ደግሞ ጦርነት፣ የፖለቲካ ሶሉሽን ስለማይሰጥ መንግስት ዜጎች በሰላማዊ መንገድ መብታቸውን ለማስከበር ይሞክራሉ። ሳይሆን ሲቀር በሮች ሲዘጉ የትጥቅ ትግሎች ይከፈታሉ ማለት ነው። እና ከዚህ የተነሳ ሽብርም ጦርነትም ህዝባችን ያፈናቅላል። ሶስተኛው ሰው ባህላዊ ካልቸራል ቫዮለንስ ያልነው በዛ ይፈናቀላል። በጣም አስገራሚ ነገር ደግሞ አራተኛው ነው፣ በውበት ሁሉ ይፈናቀል። የውበት ፕሮጀክቶች መጥተው መንግስት የብልጽግና የሚባል ፓርቲ ኩል ብያችኋለሁ አይደለም ባለፈው፣ ኩል ልቀባ ነው ከተማዋን እና ተነስ ብሎ ድሃን የሚያፈናቅልበት ጊዜ ነው። እና የመፈናቀል የሚያፈናቅለን ችግር አበዛዙ። ስለዚህ ይሄ ጉዳይ ሊቀጥል አይችልም። ተባብረን ይህንን ስርዓት መቀየር አለብን። የተረጋጋ ኑሮ መኖር አለብን። እንዴ በድህነት ላይ እንደገና መፈናቀል፣ አንድ ሰው ቤት ለመስራት ስንት ጊዜ እንደሚወስድበት፣ ስንት ሪሶርስ እንደሚጠይቀው ኢትዮጵያ ውስጥ ምን ያህል ከባድ እንደሆነ እናውቃለን። ያችን ቤት አጥተው እንደገና ደግሞ ተመልሶ ያንነው ህይወቱን ለመመለስ እንዴት ከባድ እንደሆነ እናውቃለን። እና ይሄ ጉዳይ ሊቀጥል አይችልም፣ ኢትዮጵያ ውስጥ መተባበር አለብን ብለን ነበረ የጨረስነው። ዛሬ ደግሞ የዛሬው ርዕሳችን ምን ይላል መሰላችሁ? አብይ አህመድ ሆይ ለምን ታሳድደኛለህ ይላል። ሌሎች ደግሞ ይፈናቀሉ አሉ፣ ይገርማቸዋል። ህያዋን ብቻ ነው የሚፈናቀሉት ኢትዮጵያ ውስጥ፣ ሌሎች ድምፆችም አሉ። ዛሬ የምናየው ያንን ነው። እነማን ናቸው የሚፈናቀሉት? ሌሎችስ እነማን ናቸው ደግሞ ለምን ታሳድደኛለህ የሚሉት የሚለውን ዛሬ ደግሞ የመወያያ አጀንዳችን ይሆናል ማለት ነው። የዛሬው ስደት የምንመለከተው ቅርሶች፣ የቅርሶችን ድምፅ ነው። ቅርሶች ስደት በዝቶባቸዋል ወገኖች። በየትኛውም ዘመን ያልታየ በጣም ከባድ ጊዜ ነው ለቅርስ ደግሞ እና እነዚህ ቅርሶች ምንም እንኳን ግዑዛን ቢሆኑ ድምፅ አውጥተው ግን የሚናገሩት ነገር እንዳለ ይሰማኛል። በእውነት ለምን ታሳድደኛለህ ይላሉ። ወጀብ ነው የመጣባቸው። ከባድ ጊዜ ነው ለቅርሶች። እየጠፉ ነው ያሉት፣ እየወደሙ ነው ያሉት። በዝርዝር እናየዋለን። ከባድ ጊዜ ነው ለቅርስ ኢትዮጵያ ውስጥ እና እነዚህ ቅርሶችም እየተፈናቀሉ እየፈረሱ እየተሰደዱ ነው ያሉትና ጉዳያችን አድርገን የምንወያየው ዛሬ በቅርስ ጉዳይ ላይ ነው ማለት ነው። እንግዲህ ይህንን ትራዲሽናችንን እንጠብቃለን እና በመጀመሪያ ቅርስ ምንድን ነው? ባለሙያዎች ምን ይላሉ? በተለይም ዩኔስኮ የሚባለው በዩናይትድ ኔሽንስ ስር ያለው ድርጅት በዚህ ጉዳይ ላይ አተኩሮ ስለሚሰራ እሱ ስለ ቅርስ ያለውን ትንሽ አንስተን ከዛ ደግሞ
በዓለም ላይ እንደው ቅርስን በሚመለከት ያለው ዓለም ማህበረሰብ ያለውን ግንዛቤ እንዴት ቅርስ እንደሚጠብቅ ትንሽ ከነካካም በኋላ ወደ ሀገራችን ነው የምንመለሰው። ተንደርድረን ሮጠን ወደ ሀገራችን ነው የምንመለሰው። እና እንግዲህ ቅርስ የሚባለው ነገር በህልውና ጎዳና ውስጥ ያስቀመጥናቸው ተጨባጭ የሆኑና ተጨባጭ ያልሆኑ ምልክቶች ናቸው ይባላል። እንግዲህ የሂውማን ክሪኤቲቪቲ የሰው ልጅ ፈጠራ በየዘመኑ የሚነሳው የሰው ልጅ ትቶት የሚሄደው አሻራ ተጨባጭ ሊሆን ይችላል፣ ተጨባጭ ያልሆኑ ሊሆኑ ይችላሉ። እንግዲህ በዩኔስኮ አገላለጽ ታንጀብል ካልቸራል ሄሪቴጅስ የሚሉት እና ኢንታንጀብል ካልቸራል ሄሪቴጅስ የሚሉት አላቸው። ተጨባጭ የሚሏቸው እንግዲህ እንደ ሐውልት፣ ቅርጻ ቅርጾች እና አንዳንድ ቦታዎች የመሳሰሉትን የሚጨበጡ የሚዳሰሱትን የሚታዩትን ማለት ነው። እነሱን ነው ታንጀብል ካልቸራል ሄሪቴጅ የሚሏቸው። ሁለተኛው ደግሞ የማይጨበጡ የሚሏቸው ለምሳሌ እንደ ስነ ቃል። እንግዲህ ህብረተሰብ የራሱ ጥበብ አለው። በተለይ ቀደም ባለው ጊዜ የጽሁፍ ቴክኖሎጂ በሌለበት ጊዜ፣ ወረቀት በሌለበት ጊዜ ጥበቦች ይተላለፉ የነበሩት በኦራል ሊትሬቸር በቃል ነው የሚተላለፉ የነበሩት እና እውቀት እንደዛ ይተላለፍ ነበረ። ያንን ይመለከታል እንደ ቅርስ ማለት ነው። ሙዚቃዎች ሊሆኑ ይችላሉ፣ ልምዶች፣ እነዚህ ኤቨንቶች ለምሳሌ ኢትዮጵያ ውስጥ ያሉ ባህሎች እንደ ጥምቀትን ብንመለከት፣ ኢሬቻ ብንመለከት፣ በየባህሉ ውስጥ ያሉ የባህል ክንውኖች ሁሉ ኢንታንጀብል በሚባሉት ወይም ተጨባጭነት የላቸውም በሚባሉ የቅርስ አይነቶች ይቀመጣል ማለት ነው። ስለዚህ ቅርስ ስንል እንግዲህ እንደው ዝም ብሎ ሐውልቱን ህንፃውን ብቻ ሳይሆን አሁን ያልኳቸው ጥበቦች፣ እውቀቶች፣ አርቶች፣ ስነ መንግስትም ሳይቀር በዚህ ውስጥ ይገባሉ ማለት ነው። እንግዲህ አንዳንድ ታላላቅ ሰዎች በጣም አስገራሚ ነገር ስለ ቅርስ ተናግረዋል። ለምሳሌ ኔልሰን ማንዴላ ምን አሉ? የእኛ ግዙፍና ከፍተኛ ባህላዊ ቅርሶቻችን ለሀገረ ብሔር ግንባታ አጋዥ ናቸው ነው የሚሉት። እንግዲህ በሳቸው አገላለጽ ሳውዝ አፍሪካ፣ ደቡብ አፍሪካ ከፍተኛ የሆነ ባህላዊ የሆኑ ቅርሶች አሏት እና ይሄ ለዛሬው ለእኛ ሀገረ ብሔር ለመገንባት ጠቃሚ ናቸው ብለው የቅርስን ጠቀሜታ በዚህ መንገድ ገልጸውታል። ሌላ ደግሞ እንደዚሁ አንድ ፈላስፋ አንድ አዋቂ ምንድን ነው የሚለው ያለፈ ታሪኩን መሰረቱን ባህሉን የማያውቅ ሕዝብ ስር አልባ የሆነ ዛፍን ይመስላል ይላል። ልክ ስር የሌለው ዛፍ እንደው ምን መቆም ያለው እንደሚባለው ሁሉ ስር አልባ የሆነ ዛፍ ነው የሚመስለው። ቅርሱንም ታሪኩንም ባህሉንም የማያውቅ ግድ የሌለው የማይጠብቀው እንደዛ ነው ይላል። ሌላው በጣም አንድ ሌላ ደግሞ ምሁር ምንድን ነው የሚለው ማህበረሰብ ከቅርሱ ጋር ያለው ዝምድና ልክ የእናትና የልጅ ግንኙነት ነው፣ የእናትና የልጅ ዝምድና ነው ይላል። ይህ በጣም አስገራሚ አገላለጽ ነው። የትናንት ውጤት ነው የአሁኑ ትውልድ። አርቱም ቢሆን ጥበቡም ቢሆን የአሁን ያለውን ትውልድ ነው ወልዶታል። አሁን ያለው ትውልድ ከዛ የመጣ ነው፣ የዛ ጥበብ ውጤት ነው ይላል። እና እንግዲህ ይሄ በብዙ መንገድ ይታይ ይችላል። መድኃኒቶች እንደምታውቁት ቀደም ያለው ጥበብ አለ፣ ካልቸራል የሆነ ጥበብ አለ። አጠቃላይ የእርሻ ጥበቡ ይሁን ምኑ ይሁን ብቻ የዛ ጥበብ ውጤት ነው እና ዝምድናው በቅርሶቻችን እና በዚህ ባለው ሕዝብ መካከል ያለው ዝምድና የእናትና የልጅ ነው ይላል። ስለዚህ በዚህ ቅርበት ልክ ቅርሶች ሊታዩ ሊጠበቁ ይገባቸዋል ይላሉ። በዓለም ላይ እንግዲህ በጣም ስለ ቅርስ ከፍተኛ የሆነ እንክብካቤ ይደረጋል። ከዚህ አንጻር በዓለም ላይ በአጠቃላይ በዩኔስኮ የተመዘገበ ወደ 1223 ቅርሶች አሉ ይባላል። ዩኔስኮ የመዘገባቸው ናቸው እንጂ በዓለም ላይ ያሉ ቅርሶች እነዚህ ብቻ ናቸው ማለት አይደለም። በኢትዮጵያ ውስጥ ብዙ ቅርሶች አሉ፣ አልተመዘገቡም አብዛኞቹ። ከእነዚህ ውስጥ እንግዲህ 952 የሚሆኑት ባህላዊ ናቸው፣ ወደ 231 የተፈጥሮ ናቸው፣ 40 ደግሞ ሚክስድ ይሏቸዋል፣ ሁለቱንም የያዙ ያጋቡ ናቸው ይባላል። ዩኔስኮ ይህን መዝግቧል። እንግዲህ 1223 ቅርስ ተብለው የቀደመው ታሪክ አሻራዎች ናቸው ተብለው
ተመዝግበዋል በዩኔስኮ። አፍሪካ ውስጥ ከዚህ ከዓለም ላይ ካሉት አፍሪካ ውስጥ ባህላዊ ቅርስ ከሚባሉት 61 ተመዝግበዋል። የተፈጥሮ 42 ተመዝግበዋል። ሚክስድ የሚሏቸው ወይም ደግሞ ከሁለቱም የተውጣጡ የሁለቱም ኤሌመንቶች የሚታይባቸው እንደዚህ 15 አሉ ይባላል። በአጠቃላይ ወደ 108 ነው አፍሪካ ያስመዘገበችው። ይሄን ያህል ትልቅ አይደለም ከሌላው ክፍለ ዓለም አንጻር። በአጠቃላይ እንግዲህ እንደ ጣሊያንን ያያችሁ እንደሆነ እንደ ሀገር ብቻዋን 54 ነው። እንግዲህ አፍሪካ እንደ አፍሪካ 108 ነው ያስመዘገበችው በአጠቃላይ። ጣሊያን ብቻዋን ግን እንደውም ይሄ አንዱን ብቻ ነው 54 ነው ያስመዘገበችው ባህላዊ ይመስለኛል። ጀርመን 51 ነው፣ ፈረንሳይ 44 ነው፣ ስፔን 44 ነው እና ሌሎችም ሀገሮች እንደዚሁ ብዙ ቅርሳቸውን በዩኔስኮ አስመዝግበው የዓለም ማህበረሰብ እነዚህን ቅርሶቻቸውን ለማየት ይሄዳል ማለት ነው። ለቅርስ ጥበቃ ከፍተኛ ወጪ ያወጣሉ። ትኩረት አላቸው፣ ህብረተሰቡ ቅርሱን ይጠብቃል። ጣሊያን ውስጥ፣ ጀርመን፣ ፈረንሳይ ውስጥ፣ ሌሎችም ሀገሮች ማለት ነው። ሲያም ውስጥ፣ ቻይና ውስጥ ያያችሁ እንደሆነ እንግዲህ ወደ ሀገራችን ኢትዮጵያ የመጣን እንደሆነ በዚህ ሰዓት አሁን መስቀል፣ ኢሬቻ፣ ፊቼ ጫምባላላ፣ ጥምቀት፣ ላሊበላ፣ ፋሲል፣ አክሱም፣ የኦሞ ስምጥ ሸለቆ፣ የሰሜን ብሔራዊ ፓርክ፣ የአዋሽ ስምጥ ሸለቆ እና ቲያ፣ ሶዶ፣ የሀረር ግንብ፣ ኮንሶ ላንድስኬፕ፣ እነዚህ ወደ 13 ይመስሉኛል በዩኔስኮ ተመዝግበዋል። ግን የኢትዮጵያ የቅርስ አቅም ሰፊ እንደሆነ ይታወቃል። ምክንያቱም ቅርሶች ብዙ ጊዜ ቅርስ ከሁለት ነገር ይመጣል። አንደኛው እድሜ ነው። እንግዲህ አያሌ እድሜ ያለው ሀገር አሻራው ብዙ ይሆናል። ብዙ ትቶት የሚያልፈው አሻራ አለ እና ኢትዮጵያ እንግዲህ እንደ የክብረ ነገስትን ታሪክ ብቻ ያያችሁ እንደሆነ በህገ መንግስት ክፍላችን ላይ ጥናት ክፍላችን ላይ ይመስለኛል ያየ ነው ይሄንን የክብረ መንግስት ታሪክ ብቻ ያየ እንደሆነ 3000 ዓመት እኮ በላይ እድሜ ያስቆጠረች ሀገር ናት። በተጻፈ ህገ መንግስት ስትተዳደር ያን ያህል እድሜ አስቆጠረች እና ከዛ በፊት ግን ኢትዮጵያ እድሜ የነበራት ሀገር ናት እና አሻራዋ ሰፊ ነው፣ አሻራዋ ብዙ ነው። ሌላው ብዝሃነት ነው። ብዙ ብሔሮች መኖራቸው፣ ብዙ ቡድኖች መኖራቸው ጥበቡም እንደዛው ይበዛል። በተለይ ኢንታንጀብል ካልቸሩም ይበዛል እና ከዛ የተነሳ ኢትዮጵያ በሁለቱም የታደለች ሆና ነው የምናየው። ግን በዓለም ላይ በቅርስ በማስመዝገብ ረገድ የእድሜዋን ያህል የብዝሃነቷን ያህል ግን አላስመዘገበችም። እንግዲህ ይህንን ካልኩኝ በኋላ ቅርሶቻችን አደጋ ላይ ናቸው። ዛሬ ይገርማችሁ፣ ቅድም ያልኳችሁ ድምፅ ያሰማሉ። በተለይ ዛሬ ስደት በዝቶባቸዋል፣ ስደት ከፍተኛ ስደት በዝቶባቸዋል ነው። ወደዛ እመጣለሁ። ከዛ በፊት ግን ቅርሶቻችን ቀደም ሲል በተለይ ከአፄ ኃይለሥላሴ ስልጣን መልቀቅ በኋላ ከዘውድ ስርዓቱ መፍረስ በኋላ ግን ችግሮች ገጥመውናል። ከዛ በፊት ቀደም ብሎ በጣሊያን ወረራም ጊዜ ችግሮች ገጥመውናል። አንዳንዶቹ በተለይ በጣሊያን ወረራ ጊዜ፣ በመቅደላ ጦርነትም ጊዜ ከአፄ ቴዎድሮስ ጋር በነበረ ጦርነት ጊዜ እንግሊዞች እንደዚሁ የተወሰኑ ቅርሶች ወስደዋል፣ ጣሊያኖችም እንደዚሁ ወስደዋል። ምናልባት ፕሮፌሰር አቻምየለህ ደበላን ታውቁታላችሁ፣ የጥበብ ሰው ነው። እሱ ሲያጫውተኝ ባለፈው ቫቲካን እንኳን እዛ ሄዳችሁ የሆነ ላይብረሪ ውስጥ ሲነግረኝ ወደ 500 የሚደርሱ ታሪካዊ የሆኑ መጽሐፍት ኢትዮጵያ አሉ አሉ፣ 500 የሚደርስ እንግዲህ ተመልከቱ። በየሀገሩ የኢትዮጵያ ቅርስ ተበትኗል እና እሱ እንግዲህ አንድ ችግር ነው። ቅርሶቻችን አንድ ችግር ገጥሟቸዋል። ከዛ ባሻገር ግን ዛሬ ትኩረት የምንሰጠው ወደ እኛው ተመልሰን አሁን በተለይ ቅርሶቻችን የደረሰባቸውን አደጋ ነው የምናነሳው። በመጀመሪያ ቅርሶቻችንን ለመጠበቅ ያለውን የሕግ ማዕቀፍ ያየን እንደሆነ አሁን ዛሬ ላይ ያለው ቅርስ እንግዲህ አንድ የመንግስት ስራ ነው። መንግስት ሲመጣ ስልጣን ሲይዝ፣ አንድ ፓርቲ አሸንፎ ስልጣን ሲይዝ ቅርስ እጠብቃለሁ የሚለው ነገር አንድ ራሱን የቻለ ስራ ነው። ካሉት ስራዎች የኢኮኖሚ እድገት አመጣለሁ ምን እንደሚባለው፣ ህክምናውን አሳድጋለሁኝ እንደሚባለው ቅርስ መጠበቅ አንድ ራሱን የቻለ የመንግስት ስራ ነው። እንግዲህ ሀገራችን በህገ መንግስት ደረጃ እንዴት አንቀጽ ወርውራለች? አንድ አንቀጽ ተወርውሮለታል ቅርጽ፣ አንቀጽ 419 ላይ ያያችሁ እንደሆነ መንግስት የባህልና የታሪክ ቅርሶችን የመንከባከብ ኃላፊነት አለበት የምትል ወርውር ተደርጓል።
ግን እንደው አያሌ ሀገር እንደመሆኑ ኢትዮጵያ ሰፊ ታሪክ ያለን እንደመሆኑ ዝርዝር ያሉ አንቀጾች ያስፈልጓት ነበረ። እንዲሁና ይችም ተግባራዊ አልሆነችም። ሁለተኛ የተቋም ጉዳይ ነው። እንግዲህ ተቋም ሲተከል ኢትዮጵያ አንድ የቅርስ ጥበቃ እና ምንድነው የጥናት ምናምን ተቋም ይባላል፣ የኢትዮጵያ ቅርስ ተቋም። ይሄ ተቋም ተቋቁሟል። ነገር ግን ከፍተኛ የሆነ ችግር አለበት፣ የአቅም ችግር አለበት፣ የሪሶርስ ችግር አለበት፣ የፖለቲካ ጥገኝነት ችግሮች አሉበት እና እኔም ራሱ በቅርበት እዛ ባልደራስ በነበርንበት ጊዜ የምንከታተል ስለነበረ እናውቀዋለን። ለቅርስ ዘበኛ ሆኖ ሲጮህም ድምፁንም ሲያሰማም ሁሉ አትመለከቱም። ሌላው ሰው ይሻላል። ከዛ ተቋም ውጭ ያለው ሰው ሲጮህ ቅርሶች ለምን ተነኩ ብሎ ሲቆረቆር ታያላችሁ። እና በተቋም ደረጃም ተቆርቋሪ ተቋም ቅርሶች አልተፈጠሩም። በህገ መንግስትም አንድ አንቀጽ ተወርውሮ ነው የምናየው ማለት ነው። በቅርጸ መንግስት ደረጃ እያችሁ እንደሆነ ኢትዮጵያ የብሔር ብሔረሰቦች እና ህዝቦች ሀገር ናት ተብሎ በተለይ ፌዴሬሽን ምክር ቤት ሲዋቀር፣ አፐር ሃውስ የሚባለው የላይኛው ቤት ሲዋቀር፣ የፌዴሬሽን ምክር ቤት በማንነት ላይ ያተኮረ ቤት ነው ተብሎ ነው የተዋቀረው እና ከየብሔሩ በማንነታቸው ተመልምለው የሚመጡ ሰዎች የሚገነቡት ቤት ነው እና ይሄ በማንነት ላይ ያተኮረ ቤት ህዝብ ሁሉ አላስገባም ያለ ቤት ህዝብ የሚባል ነገር አለ። ለምሳሌ አዲስ አበባ ህዝብ ስለሆነች ባህል ማንድን ነው ብሔርም ብሔረሰብም ወይም ደግሞ ህዝብ በእነሱ ቋንቋ የራሱ ባህል የራሱ ቋንቋ ያለው ማለታቸው ነው። በዛ ሂሳብ ውስጥ ስላልገባች አዲስ አበባ አትገባም ተብላ ተከልክላለች። ድሬዳዋም እንደዛው እና ይሄ ቋንቋና ባህል የሌለው ማንነት የሌለው ሰው አይገባበትም ተብሎ የተዋቀረ የፌዴሬሽን ምክር ቤት የሚገርማችሁ ነገር አንድም ስለ ማንነት ጥበቃ አይሰራም፣ ኃላፊነትም በህገ መንግስት አልሰጠውም። ምን ያህል ማንነት ፖለቲሳይዝድ እንደሆነ የሚያሳይ ነው። ይገርማችኋል በጣም ይሄ ማንነትን ቅርስን ለመጠበቅ የማንነት መገለጫዎችን ለመጠበቅ የተቋቋመ አይደለም። በቃ ብሔር ምን ያህል ኢንስትሩመንት እንደሆነ የፖለቲካ መሳሪያ እንደሆነ የሚያሳያችሁ የፌዴሬሽን ምክር ቤት ኃላፊነትና ተግባር ገብታችሁ ህገ መንግስት ውስጥ ብታየው ቅርስን የመጠበቅ የብሔሮችን ማንነት መገለጫዎች የመንከባከብ ኃላፊነት ጨርሶ አልሰጠውም። ይሄ ቅርስ ባለስልጣንም እንዳልኳችሁ ተጠሪነቱ በአጠቃላይ ምንድነው ለዚህ ለባህልና ቱሪዝም መሰለኛው እንደዛ ተሰጥቶ ነው ያለው። ስለዚህ ይሄ አንድ አስገራሚ ውቅር ነው፣ ብሔርን መጫወቻ ለማድረግ የተፈጠረ እንደሆነ ኢትዮጵያ ውስጥ ይሄ ብሔር ፖለቲካው የሚያሳይ ነው። የፌዴሬሽን ምክር ቤት ጉዳይ አስገራሚ ነገር ነው በጣም። ሁለተኛው ነገር አሁን ያልኳችሁ የዚህ የቅርስ ባለስልጣኑም ራሱ የፖለቲካ ጣልቃ ገብነት፣ የአቅም የባጀት ችግሮችም ስላሉበት በአጠቃላይ ቅርስ ራሱ ጠባቂ አለመኖሩ አንድ መዋቅራዊ ችግር ነው። ጠንከር ያለ ጠባቂ ቆጣሪ ኦዲት የሚያደርገው የሚቆጥር የሚሰበስብ ያሉትን በሙሉ መዝግቦ ስንት ቅርሶች እንዳሉ የሚከታተል ተቋም አልገነባቸው። አንዱ መሰረታዊ ነገር ይሄ ነው። ሁለተኛ ሌላ ደግሞ ችግር አለባቸው ቅርሶች ኢትዮጵያ ውስጥ። ሁለተኛው ችግራቸው ምንድን ነው? ፖለቲካችን የፖለቲካ ስፔክትረማችን ወይም ደግሞ የፖለቲካው ሚዛናችን ሁልጊዜም ቢሆን ግራ ዘመም እና ቀኝ ዘመም የሆነ ፖለቲካ ኢትዮጵያ ውስጥ የለም። ይሄ የቀኝ ዘመም ፖለቲካ አለመኖር የፖለቲካ ስፔክትረሙ ሚዛኑን አዛብቶታል። በዚህ የተነሳ ይሄ በቅርስ ላይ ያለው መቆርቆር በተለይ በፖለቲካ ፓርቲዎች አካባቢ በጣም አነስተኛ ሆኖ ይታያል። ቀኝ ዘመምነት ያላቸው እነዚህ ትንሽ ወግ አጥባቂነት ባህሪ ያላቸው ፓርቲዎች የሚያስፈልጉት ለዚህ ነው። እነዚህ ፓርቲዎች ይቆረቆራሉ፣ በዚህ በቅርስ ጉዳይ ላይ ይቆረቆራሉ፣ ታሪክ ሲባላሽ ይቆረቆራሉ። ከዚህ የተነሳ የእነዚህ ፓርቲዎች መኖር በብዙ ሀገራት ቅርስ እንዲኖር የህልውና ችግር እንዳይገጥመው ይታገላሉ። አሁን በአውሮፓ ሀገር ውስጥ ያለው የቅርስ አጠባበቅ በአብዛኛው ቀኝ ዘመን ፓርቲዎች ስልጣን ላይ ለረጅም ጊዜም ስለቆዩ ይጠብቋቸዋል። አሁን ህንፃዎቻቸው እኔ እንኳን ወደዛ ብዙ አልሄድኩም፣ ግን ወደ ለምሳሌ ኩቤክ የሄድኩ ጊዜ ባለፈው ካናዳ ውስጥ የኩቤክን ህንፃዎች ስትመለከቱ የአዲሱ ህንፃና
የአዲሱ ትውልድና የጥንት አርት ያጋባቸዋል። ሁለቱን አጋብተው ሁለቱም ኤሌመንቶች ይታያሉ። አዲሱን ዘመናዊ ህንፃ ታዩና በዛ ላይ ደግሞ አሉ ተቀምጠዋል፣ ፈርጦች ተቀምጠዋል፣ የድሮው ጥበብ ተቀምጠዋል። ስለዚህ ሁለቱን እያጋቡ ይሄዳሉ እና እነዚህ ቀኝ ዘመም የሆኑ ፓርቲዎች መኖራቸው ቅርሶች እንዳይጠፉ ይከላከላሉ፣ ይቆረቆራሉ ማለት ነው። በኢትዮጵያ ውስጥ ግራ ዘመም ፖለቲካ በጣም ሀያል ነው፣ በጣም ሀያል ነው እና ከዛ የተነሳ አንዱ የቅርሶች ድምፅ ለረጅም ጊዜ እንዲኮስስ ያደረገው አንዱ እሱ ይመስለኛል። ሌላው ቅድም ትንሽ ያነሳሁት በሚገባ አለመቆጠራቸው ናቸው። ለምሳሌ አዲስ አበባ ውስጥ ስንት ነው ቅርስ ያለው ያሉት ነው ከዚህ በላይ ነው ምናምን ይሏቸዋል። ወደ 400 አካባቢ የሚደርሱ እንደውም የተመዘገቡት እኮ ናቸው እነዚህ አሉ ይባላል። ነገር ግን ያልተመዘገቡ ሁሉ አሉ፣ ገና አላለቀም ተመዝግቦ አዲስ አበባ ውስጥ ሆነ። አሁን ሌላ ቦታ የሪሶርስ የምን ችግር አለ ይባላል፣ የትራንስፖርት። አዲስ አበባ ውስጥ ግን ረጅም ጊዜ ይሄ ቅርስ ባለስልጣን መስሪያ ቤት ስራ ላይ እስካለ ድረስ ከተማዋ ውስጥ እንደው ተዘዋዝሮ ያሉትን በሙሉ መዝግቦ ሳይፈርሱ ጨርሶ እነሱን የመጠበቅ ስራ ሲሰራ አታየውም። ገና ተመዝግቦ አላለቀም ሁሉ ሲባል ትሰማላችሁ። እና ይሄ ግዴለሽነት እንደው ከፖለቲካው ማስተሳሰብ አንጻርም ግዴለሽነት በጣም አይሎ ከማየሉ የተነሳ ነው የሚመስለው። በሀገር ደረጃም እንዳልኳችሁ ኢንቨንቶሪ ሁሉም አይደረግም። ሌላው እንግዲህ ቅርሶች ይልቅ አሁን እስቲ ይሄ አጠቃላይ የሆነውን ችግር እንደው ነው የምናየው ዛሬ። ትኩረታችን ግን በአብይ ዘመን ልዩ ጥቃት አለባቸው፣ ይሳደዳሉ ቅርሶች። እኔ ሲናገሩ ድምፅ ያላቸው ይመስለኛል። አብይ አህመድ ሆይ ለምን ታሳድደኛለህ ይላሉ ቅርሶች። ድምፃቸውን ሊሰማ ይገባል ወገኖች። በዚህ በብልጽግና ዘመን በተለይ በአብይ አህመድ ዘመን አንድ የገጠማቸው ነገር ደግሞ ከዛ ከነሳሳ ነው መዋቅራዊ ችግር፣ የቆየ ችግር በተጨማሪ ይህ የብልጽግና ህልም የሚባል ነገር ድሪም የሚሉት ነገር ወደፊት በቃ ማየት ነው። ወደኋላ ዞር ብሎ ታሪክን ማየት ቅርሶችን መጠበቅ የሚባል ነገር የለም ልል ነው ሲበዛ። እንደው ህልም አለኝ ይላል። ህልሙንም ብዙ ጊዜ ፈትሸ ነው ባዶ እንደሆነ ተመልክተናል። ግን እንዲህ አይነቱ አስተሳሰብ ይሄ ዝም ብሎ መጋለብ እንደው ውበት ላይ ብቻ እንደው አምፖል ለማንጠልጠል ብሎ የጠገበ እድሜ ያለውን ህንፃ ማፍረስ፣ ይሄ እንደዚህ አይነቱ አስተሳሰብ ይሄ ሶሽዮ ፖለቲክሱ ራሱ ማህበረ ፖለቲካውም ደካማ መሆኑ አንዱ በዚህ ዘመን የገጠመ ነው። ሁለተኛው ኢትዮጵያ በምስለት የተፈጠረች ሀገር ስለሆነች ያንን እንቀለብሳለን የሚል አስተሳሰብ ደግሞ በተለይ በሁዴድ አካባቢ ያለው እንቅስቃሴ ነው። ብዙ ጊዜ እንዳነሳ ነው ህወሓት የነበረው ኢንተረስት በጣም የነበረው ዝንባሌ በአብዛኛው የሶሽዮ ኢኮኖሚክ ጉዳይ ነው። አንድ የሆነ ገዢ መደብ መፍጠር ነው፣ ሀብት ማጋባት ነው የሚፈልገው። አብዛኛው እንቅስቃሴው እዛ ላይ ነበረ የተጣደው። ኦህዴድን ያያችሁ እንደሆነ የኦህዴድ ልዩ ባህሪው ደግሞ የሶሽዮ ኢኮኖሚም እንትን ሀብትን ወደ አንድ ገዢ መደብ ማጋባት ስራዬ ብሎ ይዟል እስካሁን ድረስ። ከዛ ባሻገር ማህበራዊ ጉዳይ ላይ በካልቸር ጉዳይ ላይ ግን በጣም እጁ ረጅም ነው፣ እጁ ሰፊ ነው እና የኢትዮጵያን መሰረቶች ሁሉ እያናጋ ነው ያለው እና ከዚህ የተነሳ ማህበራዊ ጉዳይ ላይ ያለው ኢንተረስት፣ ባህል ጉዳይ ላይ፣ ሃይማኖት ጉዳይ ላይ ያለው ኢንተረስት ይሄ ኢትዮጵያ በምስለት ነው የተፈጠረችው፣ ስለዚህ እሱን ቀልብሰን ደግሞ ሌላ ምስለት እንፈጥራለን የሚለው አስተሳሰብ ለቅርሶች የስደት ጊዜ በጣም ከፍተኛ የስደት ጊዜ እንዲያመጣ አድርጓል ማለት ነው። ሌላው ልንዘነጋው የማይገባው ነገር የውጭ እጅ አለበት። በጣም በዚህ በተለይ ባለፉት 6 ዓመታት የውጭ እጅ በሰፊው ኢትዮጵያ ውስጥ አለ። ኢትዮጵያ ቅርሶቿ እንዲጠፉ ያደርጋሉ። ከዚህ የተነሳ ታሪኳ ሁሉ እንዲበላሽ፣ እንድትፈርስ፣ ሀገር መንግስቷ እንድትፈርስ እንዲፈርስ ሁሉ የሚያደርጉ ኃይሎች የውጭ አሉ። ይገርማቸዋል። ከተመቻቸው እንዲህ አይነት ላላ ያለ መንግስት ለስልጣን ብሎ ሁሉን አሳልፎ የሚሰጥ መንግስት ካለ የማያደርጉት ነገር የለም። እና ይሄ አንዱ የውጭ እጅ መኖሩም ለቅርሶቻችን አደጋ ሆኗል። እንግዲህ ባለፉት ጊዜያት አብይ አህመድ ወደ ስልጣን ከመጣ በኋላ ቅርሶችን እንዴት አድርጎ እንደሚያጠፋቸው እንደሚያበላሻቸው እንወያይ፣ በዚህ ላይ እንወያይ፣ እንመልከት። እናንተ የምትታዘቡት ይኖራል። እኔ አንድ 5 ነገሮች ታዘብኩኝ። አንደኛው ማፍረስ ነው፣ ቶታሊ ያፈርሳቸዋል በቃ። ይሄ በብዙ ቦታ ታይቷል። አዲስ አበባ ውስጥ እንደምታውቁት ነው
በግንባታ ስም ብዙ ቅርሶች ናቸው የፈረሱት። ጩኸታችን እዛም በነበርንበት ጊዜ ባልደራስም ብዙ ጊዜ ጮኸናል። በየቴሌቪዥንም አይታችሁታል። በተለይ መረጃ ቴሌቪዥን በዚህ አጋጣሚ ማመስገን ወዳለሁኝ። ረጅም ጊዜ ቅርስ ፈረሰ በተባለበት ቦታ ሁሉ እነ እስክንድርም መከራ ያዩ ነበረ። ያን ጊዜ እኛ ፓርቲ እኛ ባልደራስ አካባቢ ፓርቲው አካባቢ በደንብ በርቶለት ነበር። ባልደራስ የእነዚህ ሰዎች አካሄድ ቅርስ እያጠፉ ነው ያሉት፣ ሰው እያፈናቀሉ ነው ያሉት፣ እና አግዙን፣ የአዲስ አበባም ሕዝብ አግዙን፣ ፖለቲካ ፓርቲዎችም አግዙን እያለን ጮህ ነበር። እና ከፍተኛ የሆነ ፈረሳ በየቦታው ነው። ሌላው በጣም የሚገርባችሁ እኔ በአይኔ ያየሁትን ደግሞ መሀል ሜዳ ልንገራችሁ። ተወልጄ ያደግኩባት ከተማ መሀል ሜዳ እንግዲህ አፄ ኃይለ ሥላሴ በእናታቸው መንዝ ስለሆኑ እዛ ዶባ የሚባል ቦታ አለ፣ እዛ ቤተ መንግስት አለ እና ሊጎበኙ መጥተው ድሮ በ1950ዎቹ አካባቢ ይመስለኛል መጥተው ከተማዋን ካዩ በኋላ ሀውልት ይተከልላቸዋል። እና ያቺ ሀውልት ሁላችንም እዛች ከተማ ውስጥ ያደግ ልጆች ሁሉ የምናስታውሳት ሀውልት ናት። አጥራላት ዙሪያዋን እንገባለን፣ አልፎ አልፎ ቁጭ እንላለን፣ እዛ ደብተራችንን ምናምን እናነባለን። እና የከተማ ልጅ እዛ ያደገ የከተማዋ ልጅ መቼም ይችን ሀውልት ያስታውሳል። እና ብዙ ዓመት በኋላ እንግዲህ ተመልሼ ቤተሰቦችን ልጠይቅ ሄድኩ ወደ መሀል ሜዳ። እና ሲሄድ ያቺ ሀውልት አንደኛ ፈርሳ ቦታዋ የለም ተነቀ የተወሰነ ራቅ ብላ ነው ተተክሏ። የሆኝ አንድ ሀውልት ነገር አነቃን ቀናት ወደዛ ወስደናት ነው አሉኝ። ለመንገድ ስራ ነው ለምን ተባላ፣ አይገባችሁም እሱ አንድ ጉዳይ ነው። ሁለተኛው ሀውልቷ ውስጥ በእምነ በረድ የተጻፈ ጽሁፍ ነበር እና የአንበሳ ስዕል ያለው ምን ይላል? ሞአንበሳ ዘእምነገደ ይሁዳ ንጉሰ ነገስት ዘኢትዮጵያ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ኢትዮጵያ ነው የሚለው። እንደዚህ ብሎ የመጡበት ዓመተ ምሕረት ተጠቅሶ እዚህ ሊጎበኙ እንደመጡ ሀውልቷ እንደተተከለች የሚጠቀስ በእምነ በረድ ተጽፎ ተጠቅሶ ተቀምጦ ነበረ እና ያ የለም። ሀውልት አሁን አዲስ ተተከለ ምላችሁ ጨርሶ ያቺ ጽሑፍ የለችም። ዝም ብሎ በሲሚንቶ ብቻ እንደ የሆነ ጋን የሚመስል ነገር ቁጭ አድርገው እዛ ላይ አንዲት ያቺ የድሮ መስቀሏን አስቀምጠዋት እና ምንድን ነው ብዬ በጣም ደነገጡ። እና እንግዲህ ሄድኩና የከተማው አስተዳዳሪን ጠየቅኩ፣ ለምንድን ነው የፈረሰው ብዬ ጠየቅኩ። አይ እስቲ እንጠይቃለን፣ ፍራሹ ሊኖር ይችላል፣ ተመልሶ ይለጠፋል ምናምን አሉኝ። እና ፕሮግራም አስይዤ ብቻ ይሄ ነገር እናንተ መመለስ የማትችሉ ከሆነ እኔ ላስተባብርና የተወሰኑ ሰዎችን አስተባብሬ ያቺ እብነበረዷ ጽሑፏን ሁሉ እንደገና እንለጥፋት። ታሪካችን እኮ ነው፣ ቅርስ ነው፣ ቅርስ ነው። አፄ ኃይለ ሥላሴ በዚህ ጊዜ መጥተው የጎብኛት የሚለው እኮ ቅርስ እኮ ነው፣ የከተማዋ አንድ ታሪካዊ ማዕከል ነው። እና ለምን ይፈርሳል? ያ ጽሑፉ ስለምንድን ነው? ከዛ ከጽሑፍ ጋር ምንድን ነው ያለው ችግር የሚል ነገር አንስተን በኋላ የከተማው አስተዳደር በሀሳቡ ላይ ተስማምቻለሁኝ፣ ችግር የለም እኛ ኃላፊነቱን እንወስዳለን፣ እኛ ራሳችን ጽሑፉን እንዳለ እናስቀምጣለን ብለው እንደውም ጽሑፉን ሙሉ ጽሑፉን ስጠን ብለውኝ ይሰጠው እና እስካሁን ድረስ ተመልሶ እንዳልተተከለ የሰምቻለሁ። እና ግን ይሄ በቀጥታ ዝም ብሎ በተራ በሆነ ወይም ደግሞ ኃላፊነት የጎደለው ሰው ዝም ብሎ ስላደረገው አይደለም፣ ፖለቲካዊ የሆነ ከላይ ትዕዛዝ ስለነበረው እኔ ይህን መረዳት ያለው በትክክል ከላይ የመጣ ነው። በተለይ ከዚህ ከኦህዴድ ጋር የመጣ ነው። በህወሓት ጊዜ ነበረች፣ ህወሓት ጊዜ ያቺ ሀውልት ነበረች። አሁን ነው የፈረሰውና ሆን ተብሎ ይሄ ወቅቱን መንግስት የኦህዴድን ለማስደሰት እየተደረገ ነው። እና ይሄ የሚያሳየው ምንድን ነው እንግዲህ ከአዲስ አበባ ውጭ በብዙ ከተሞችም የፈረሳ እየተደረገ ነው ልላችሁ ነው። ብቻ እኔ መሀል ሜዳን ገጠመኛን ያነሳውላችሁ ፈረሳ እየተደረገ ነው ያለው አሻራዎች፣ እነዚህ ቀደም ያሉ አሻራዎች በተለይ ከአፄ ምኒልክ ጋር ከአፄ ኃይለ ሥላሴ ጋር ግንኙነት አላቸው የተባሉ ከአርበኝነት ጋር ግንኙነት አላቸው የተባሉ በተለያየ መንገድ በተለያየ ዘዴ ከአዲስ አበባ ውጭ እየፈረሱ ነው ያሉት ማለት ነው። ለንደን ውስጥ እኮ ተሻግረው እኮ ለንደን የአፄ ኃይለ ሥላሴን ሀውልት እኮ አክራሪዎች እኮ አፍርሰዋል። ሀረር እኮ የራስ መኮንንን ሀውልት እኮ አፈርሰዋል። ስለዚህ ፈረሳ አንዱ አዋጅ ነው፣ አንዱ በዚህ በአብይ አህመድ ዘመን ፈረስ ማፍረስ ነው ፈረሳ። ሁለተኛው ማቃለል ነው። እንደመቼም ሁሉንም በአንድ ጊዜ አፍርሰው መጨረስ አልቻሉም። ስለዚህ ሁለተኛው ምንድነው ዘዴ ደግሞ በቅርሶች ላይ የተነሳው
ችግር ማቃለል ነው። ለምሳሌ ያህል አሁን ተመልከቱ፣ የኢትዮጵያ ስርወ መንግስት ይሄ ሶሎሞኒክ ዳይናስቲ የሚባለው እንግዲህ በኢትዮጵያ ውስጥ ተወደደም ተጠላም ኢትዮጵያን ጠብቆ እስከ 1960ዎቹ ድረስ ያኖረ ነው። ክብረ ነገስትን ፍትሐ ነገስትን ቀርጾ በብዙ ውጣ ውረድ መካከል ከውጭ ወራሪ ኃይል ህዝብ እያስተባበረ ኢትዮጵያውያንን እያስተባበረ ጠብቆ ምድሪቱን ረጅም ጊዜ ሲያስተዳድር የቆየ ነው ይሄ ዳይናስቲ የስርወ መንግስት። እንግዲህ በዛ ውስጥ የዴሞክራሲ ጉዳይ የምን ጉዳይ ይነሳል? ትክክል ነው። መቼም ያው መቼም ዓለም እንደሆነ ሆኖ ይሆን ነው። ግፎች ሊኖሩ ይችላሉ፣ በጎ ነገርም ደግሞ አለ። የሆነ ሆኖ ግን ታሪካችን ነው፣ የኢትዮጵያ ታሪክ ነው። እንግዲህ ረጅም እድሜ ያላት የምንለው እኮ ይህን እየቆጠርን እኮ ነው። መንግስት እኮ ስላለም ይሄ መንግስት ይሄ ስርወ መንግስት ምልክት አለው። አንበሳ የሚባል ምልክት አለው። እንደምታውቁት እንግዲህ ብዙ ሀገሮች እየራሳቸው የሆነ ምልክት አላቸው እና ይሄ ምልክት በዚህ በአብይ አህመድ መጽሐፍ ውስጥ ተጣጥሎ ታዩታላችሁ። በጣም ሲያቃልለው ታያላችሁ። አሁን የእርካብና መንበር ሚል መጽሐፍ ጽፎ ነበር አብይ አህመድ ወደ ስልጣን ከመምጣቱ በፊት እና እሱ መጽሐፍ አንብቤ ያለው እኔ በደንብ ሳነብ እንዴት አድርጎ አንበሳን እንደሚያጣጥለው ልነግራችሁ አልችልም። እኛ እኮ አንበሳ ደካማ ጎኖች የሉትም ማለት እኮ አንችልም እኮ። ሁሉም እንስሳ የራሱ ደካማ ጎን ይኖረዋል፣ ጠንካራ ጎን ይኖረዋል። አሜሪካውያን ንስር ነው ምልክታችን ሲሉ ንስር ላይ ደካማ ጎን እኮ ስለሌለ አይደለም እኮ። የተወሰኑ ጥንካሬዎችን ይወስዱና ህዝቦች ያንን እንስሳ ምልክት ያደርጋሉ። ኢትዮጵያ ውስጥ አንበሳ ነው ምልክት ያለችው ኢትዮጵያ በሁለት አቅጣጫ ነው። አንደኛም ከክርስትና ጋር የተያዘ ነው። እንደምናውቀው መጽሐፍ ቅዱስም ይናገራል ኢየሱስ ክርስቶስን የይሁዳ አንበሳ ይለዋል፣ አንበሳ ነው ይለዋል። ከዛ የተነሳ ነው። ሌላው ደግሞ የሶሎሞኒክ ዳይናስቲ አይሁዳውያን የይሁዳ ምልክትም ስለነበረ አንበሳ ነው ተብሎ ለረጅም ጊዜ የተቀመጠ ነው እና ይሄንን ምልክት ይመታዋል። ምልክቱን ሲመታ ምንድን ነው እየመታ ያለው? ከምልክቱ ጀርባ ያለውን ሲምቦሉ የሚያሳየውን መልእክቱን እኮ ነው እየመታ ያለው። ሀሳብ እኮ ነው እየመታ ያለው። ተጨባጭ ያልሆነውን ቅርስ እኮ ነው እየመታ ያለው። ኢንታንጀብል ካልቸራል ሄሪቴጅ አለ ከኋላ ከስርወ መንግስቱ ጋር የመጣ ኢትዮጵያን ረጅም ጊዜ እንደ ሀረግ አያይዞ ያጸናት ስርወ መንግስት እሱን ነው እየመታ ያለው ምልክቱን ሲመታ እና ሲሪየስ የሆነ ችግር እንደነበረበት ያ መጽሐፍ ሳነብ ተረድቻለሁ። እና ማቃለል ያቃልላል። አሁን የቡሄን የእንቁጣጣሽን ግጥሞችም አንዳንዴ እያነሳ ሲያቃልላቸው ታያላችሁ። የምግብ ባህላችንን ዶሮ ወጥ ምናምን ሲያቃልለው ታያላችሁ። ምልክቶችን ሲያቃልል ታያላችሁ። እና ይሄ በሰው አይምሮ ውስጥ ግምታቸው ዝቅተኛ እንዲሆንም የሚደረገው ጥረት በሱ ብቻ ሳይሆን በሱ ካድሬዎች አካባቢ እንዳልኳችሁ ከምልክቱ ጀርባ ያለውን ኢንታንጀብል የሆነውን ካልቸራል ሄሪቴጅ ወይም ደግሞ ቅርስ የመምታት እንቅስቃሴ እየሰራ ነው ያለው። አንበሳ የሁሉም ኢትዮጵያዊ በእውነት የጥንካሬ ማሳያ ነው። አሁን በጣም አክራሪ ነበሩ የምንላቸው በኦነግ ውስጥ የነበሩ መሪዎች ራሳቸው ስማቸው ሌንጮ አይደለም? ሌንጮ ማለት በኦሮምኛ አንበሳ ማለት ነው አሉ ሲነግሩ። ይሄ ትልቅ ነገር ነው። ሌንጮ ባቲ፣ ሌንጮ እኛኛውም ደግሞ አባታችን እሳቸውም እንደዚሁ ሌንጮ ነው ስማቸው እና አንበሳ ማለት እኮ ነው። ኦሮሞው እንደዛ ነው የሚለው፣ ጉራጌው እንደዛ ነው የሚለው፣ ትግሬው እንደዛ ነው የሚለው፣ አማራው እንደዛ ነው። በስነ ቃላችን ሰርጾ የገባ ምልክታችን። ይሄ ምልክት ዛሬ እንዲነሳ ተደርጓል፣ እንዲጣጣል ተደርጓል፣ እንዲቃለል ተደርጓል። ቤተ መንግስት ላይ ሳይቀር እኮ ፒኮኮች መጥተው እኮ እንዲቆሙ የተደረገው ጎልተው እንዲታዩ፣ በትልቁ ጎልተው እንዲታዩ የተደረገው አንበሳውን የማቃለል ስራ ነው። ምልክታችን የማቃለል ስራ ነው። አዲስ ፋውንዴሽን በምድሪቱ ላይ የማምጣት ስራ ነው። ስለዚህ ይሄ ሲሪየስ ነው ልላችሁ፣ በቅርስ ላይ የመጣው ችግር በጣም ሲሪየስ ነው። በተለይ ከታንጀብል ከምንለው አካላዊ ከሆነው ቅርስ በላይ ኢንታንጀብል የሆኑት እነዚህ ተጨባጭነት የሌላቸው ከስርወ መንግስት ጋር ከህብረተሰብ ስነ ልቦና ከስነ ቃል ጋር ከበዓላት አከባበር ጋር ያሉት ቅርሶቻችን እነሱ የበለጠ አደጋ ውስጥ ገብተው ታያላችሁ። እና ያንን ስታዩ ሲሪየስ የሆነ በጣም ስር የሰደደ ኢትዮጵያን መሰረቷን የመምታት እንቅስቃሴ እንዳለ ያሳያል ማለት ነው። ሌላው መበረዝ ነው፣ ቀለም መቀየር፣ ቀለማቸውን ስማቸውን ሁሉ መቀየር፣ መበረዝ፣ ቀለማቸውን መቀየር። በዚህ ጊዜ የተመቸው የለም ወገኖች፣ ቅድም የውጭ እጅ አለበት ያልኳቸው የተመቸው የለም።
የአንድ አካባቢ ባህል እየደመቀ ያለም እንዳይመስላቸው። አሁን ኦሮሞ ተመችቶት የኦሮሞ ካልቸር የተሻለ ጥሩ እየሆነ ሌላው እየተጎዳ እንዳይመስለን። ከኦሮሞ ካልቸር ውስጥ ኢሬቻ አሁን ቀለሙ እየጠፋ ነው ያለው ይገርማቸው በጣም። ባለፈው ጊዜ አንስተናል፣ ወንድሜ መሳይም ጋር ተነጋግረናል፣ ሌሎች ወገኖችም ጋር ተወያይተናል። ኢሬቻ ቀለሙን እያጣ ነው ያለው። ዋዜማ ተፈጥሮለታል፣ ታላቁ ሩጫ ይፈጥርለታል። ማአት ቀለም ነው የሚቀቡት፣ የማክበሪያ ቦታውን ይቀይሩታል፣ መድረኩ ሁሉ ቀለሙ ይቀየራል። እና የሚቀጥለው ትውልድ ሌላ እኮ ነው። ሌላ ኢሬቻ የሚባል ስም ግን ሌላ ክብረ በዓል እኮ ነው አሳልፎ የሚሰጡት። እና እያጠፋው ነው ያለው። አሸንዳ እንደዚሁ ቀለሙ እየጠፋ ነው ያለው። መስቀልን በዓሉን በጣም በተለያየ መንገድ ለማጥቃት ቀለሙ እንዲቀይር ካለውም አንዱ ባህሉ ትዝ የሚለኝ ለምሳሌ ባንዲራ ነበር፣ እሱ ሁሉ እንዲቀየር በማድረግ እና ይሄ መበረዝ ቀለም መቀየር ስራም በሰፊው ይታያል። እዛው መሀል ሜዳ ደግሞ እንደገና ልውሰዳችሁ። መሀል ሜዳ ውስጥ ጓሳ የሚባለውን ቦታ ታውቁት እንደሆነ አላውቅም፣ አንዳንዶቻችሁ ጎብኝታችሁ እንደሆነ እንግዲህ በኢትዮጵያ ውስጥ ቀይ ቀበሮ የሚባሉት የቀበሮ አይነቶች ያሉት እዛ ጓሳ ነው። በአብዛኛው በዓለም ላይም ኢትዮጵያ ውስጥ ብቻ የሚገኙ ናቸው ቀይ ቀበሮዎች። እና ያ ቀይ ቀበሮ ያለበት ቦታ ጓሳ ፓርክ ነው። በጣም ሪሊ ሌላ ሀገር ቢሆን ተይዞ ያ ቦታ እንዴት ከፍተኛ ገቢ ለሀገር ማስገባት የሚችል ቦታ ነው። ብዝሃ ሕይወቱ ያሉት ወፎች ያለው የተፈጥሮ ጸጋ መቼም ዘፈኑን ሁሉ ትሰማላችሁ መቼም አገሯ ጓሳ መገራ። አገሯ ጓሳ መገራ ሲባል ዘፈን ሰምታችሁ እንደሆነ ጓሳ መገራ የሚባለውም እዛ ተክል ነው። እዛ የምታዩት ተክል ነው። ሽታው ሁሉ ነገር በጣም ደስ የሚል ቦታ ነው። በጣም ሊጠበቅ የሚገባው ነው። እና እዛ ያ ቦታ አባቶቻችን ቀደም ያሉ አባቶቻችን የሚጠብቁበት የአስተዳደር ባህል አላቸው። መንዞች ወደ 400 ዓመት አካባቢ ነው እንግዲህ ጓሳን ጠበቁ የሚባለው። በጣም ጥብቅ ቦታ ነው፣ ለም ቦታ ነው። እና ሲጠብቁ አስተዳደር አላቸው እና የአስተዳደሩ መሪ ስም አባቄሮ ይባላል። አባቄሮ ነው የሚባለው። በየሁለት ዓመቱ ይመስለኛል ከተሳሳትኩ የአራት ዓመቱ በየሁለት ዓመቱ ምርጫ ያደርጋል። እዛ አካባቢ ያለው ገበሬ ይመርጥና አባቄሮ ይመረጣል። የአባቄሮ አስተባባሪ ነው፣ ህጎች ያወጣል። አንድ ሰው ለምሳሌ አንድ ገበሬ ከብቱን ለቆ እዛ ጓሳ ውስጥ ሲያበላ ቢገኝ ምን ያህል እንደሚቀጣ ዝርዝር ህጎች ይወጣሉ። የጓሳው አጠባበቅ ምን እንደሆነ ዝርዝር ህጎች ይወጣሉ እና ያንን የሚያስተባብረው አባ ቄሮ ይባላል። እኔ ቄሮ የሚባለው ንቅናቄ የኦሮሞ ወንድሞቼ ከማንሳታቸው በፊት ቄሮ የሚባለው መንዝ እዛ ጓሳ እንደዚህ ነበር የማውቀው፣ አባ ቄሮ መባል ነበር የማውቀው። እና በኋላ በትግሉ ጊዜ ቄሮ ትግል መጣ ሲባል ደስ አለኝ። እና ይሄ ቃል መቼም ኦሮሞና አማራ ተወራራሽ ናቸው፣ ቃል ስለሚወራረሱ ከየትም ይምጣ ኦሪጂኑ አይደለም እኛ እንትን የሚያደርገን፣ ግን ይሄ ባህል እዛ መንዝ ውስጥ አለ ልላችሁ ነው። የአባቄሮ ባህል ያንን የተፈጥሮ ሀብት ለመጠበቅ በየሁለት ዓመቱ እየተቀያየረ የሚጠብቀው አካል ቡድን አባቄሮ ይባላል መሪው። በኋላ እንግዲህ ወደ መንዝ እንደገና ተመልሼ ከረጅም በኋላ ሲሄድ እነዚህ መሪዎቹን ለማግኘት ችዬ ነበረ። እንደው አንዳንድ ምክር ይቅርታ ልሰጥ ብዬ ነው እና ሰዎቹን ጠሩልኝና አነጋገርኳቸው። ሳነጋግራቸው አባቄሮውን አንዳንድ ሰዎች ሲያስተዋውቁ የኮሚቴው ሊቀመንበር ይላሉ እና አልገባኝም፣ በፊት አላስተዋልኩም። በኋላ ቆየት ብዬ ጠየቅኩ። ምንድነው የኮሚቴው ሊቀመንበር ማለት ስል አይሱ ነው የኮሚቴው ሊቀመንበር አባቄሮ አይደለም እንዴ እሱ ስላቸው፣ አይስሙ እሱ የለም አሁን ትተውታል አሉኝ። እንዴት ስሙን ትቀይሩታላችሁ? ያ ባህላዊ አስተዳደር ነው እዛ አካባቢ። እንደውም በዓለም ላይ ብዙ ሪሰርች ሁሉ ተሰርቷል፣ ይገርማችኋል። የተፈጥሮ ሀብት ጥበቃ ላይ በጣም አስተማሪ፣ እንዴት አባቶች ያን ጊዜ ያን ያህል እንዴት ገባቸው የተፈጥሮ ሀብትን ጥበቃ፣ እንዴት በዛ ደረጃ ገባቸው። አሁን እነዚህ ትላልቅ ወንዞች የሚገርማችሁ ነገር አዋሽን ጨምሮ ከዛ ተራራ ስር ከጓሳ ተራራ ስር ነው የሚወጡት። የአባይ ገባር ወንዞችም አብዛኞቹ ከዛ ነው የሚወጡት እና
ከዝናቡን ሳክ ያደረጉ ያስገቡ ውሃ የሚያፈልቁ ተራሮች ናቸው እና ያንን በመጠበቁ እዛ አካባቢ ህዝብ ነው ወንዞቹ ያለማቋረጥ እንዳይደርቁ አድርጎ ውሃ እየለገሰ ከሆዱ የሚሰጣቸው ተራራ እነዛ ተራሮች ያንን ያደርጋሉ እና ይህን የጠበቁ ሰዎች ባህላዊ ያጠባበቅ ዘዴያቸው ምን ሆኖ ነው አባቄሮ ዛሬ ኮሚቴ የተባለው ብዬ ስጠይቅ ለጊዜው አልመለሱልኝም። በኋላ አንድ ሰው ሲነግረኝ ምናለኝ፣ አይዱ አሁን እኮ ከመጣው ጋር ላለመጋጨት ነው እኮ ጥሩ አይደለም፣ እዛ ቄሮ ይሉ የለም እነሱ እንደው ትወት እናድርገው ብለን ነው ምናምን አለኝ። ው እንደው በጣም ነው የሚያስገርማችሁ። ይሄ በቀጥታ ምን ያህል የዚህ ኦህዴድ ተጽዕኖ በየወረዳው በየቀበሌው ብዙ በሰሜኑም በደቡብ እየገባ ስም ሁሉ እያስጣለ እያስቀየረ ቀለም እያስቀየረ እንደሆነ ለማስረዳት ነው ይሄንን ረጅም ታሪክ ያነሳሁላችሁ። እዚ አሁን የአባቄሮ የሚለውን ቀይረነዋል ሲሉ በጣም እኔም ተሰማኝ። ተነገርኳቸው፣ እንዴት እንደዚህ ታደርጋላችሁ ጠብቁ ካልቸሩን ለማለት ሞከርኩኝ። አይ ቲንክ መቼም የሰሙኝ ይመስለኛል እናደርጋለን ብለውኛል። ስለዚህ ቀስ እያለ ግን ኦህዴድ እንደዚህ ስሞችንም እንዲቀየሩ የባህል ስሞች እንዲቀየሩ ቀለማቸው እንዲጠፋ ለዛቸው እንዲጠፋ እያደረገ ነው ያለው ማለቴ ነው። ሌላው መጋረድ ነው። ይሄ መበረዝ ብቻ ሳይሆን ማፍረስ ብያቸዋለሁ፣ መበረዝ ብያቸዋለሁ። ሌላው መጋረድ ነው። አንዳንድ ቅርሶችን ከጎን የሆነ ነገር ይተክሉባቸዋል፣ እንዳይታዩ ያደርጓቸዋል፣ ወይ ዛፍ ይተክሉባቸዋል። የአፄ ምኒልክ ሐውልት አሁን በጣም ችግር ውስጥ ገብቶ ነበር። አሁን እንዴት እንደሆነ አላውቅም። እንዲጋረዱ በተለያየ መንገድ እንዲጋረዱ የማድረግ አንድ እንቅስቃሴም አንድ ፕሮጀክትም አላቸው። ምን ያህል ጥልቀት እንዳለው ላሳያችሁ ነው። በጣም የሚያስገርም ነገር ነው። በቅርሶቻችን ላይ የተነሳ ከባድ ችግር ነው ለማለት ነው። ሌላው ማስፈራራት ነው። ቴረር አንበሳ መድኃኒት ቤትን አሁን እዛ ባልደራስ በነበርንበት ጊዜ ብዙ ጊዜ አንበሳ መድኃኒት ቤት ሄደን ማኔጀሯን አነጋግረናል። ደብዳቤ ይደርሳቸዋል ይደርሳቸውና በሶስት ቀን ውስጥ አውጡ ይባላል። ከዛ እንዴ ሽብር በሽብር ይሆናሉ። እኛም አንድ ሁለቴ ሶስቴ ሄደን አነጋግረናቸው አይዟችሁ ብለን ቢያንስ እኛ ማድረግ የምንችለው ለአዲስ አበባ ሕዝብ ማሳወቅ ነው፣ አይፈርስም እንላቸዋለን። ከዚያ ያ ደብዳቤ ደግሞ ከየት እንደመጣ አይታወቅም ይባላል። እንደገና ይቀራል። እንደገና ሌላ ደብዳቤ ደግሞ ይልኩላቸው ወይ ስልክ ይደውሉላቸው። አንዳንድ ጊዜ ደዋዩን ሁሉ ስልክ የደወለውን ሰው ሁሉ አያውቁትም። ቴረር በቃ ሽብር ይነዙባቸዋል። የአፄ ምኒልክ ግራ ወንበር የነበሩት የተክለ ማርያም በሻ እዛው ከአንበሳ መድኃኒት ቤት በታች ያለው ነው። እንደዚሁ ማኔጀሯን ሁሉ አግኝተናል። እንዳጋጣሚ እሳቸው ደግሞ እዛ ውስጥ አንድ የሆነ የሚሰሩት የሚያመርቱት ነገር አለ። አምፖል ይመስለኛል የሚያመርቱት ጌጣጌጥ የሆነ አምፖል ነገር። ማኔጀሯን አግኝተን ስናነጋግራቸው ማኔጀሯ ያንን ቤት የሚጠብቁት በመሰረቱ የቅርስ መምህርም ናቸው። እዚህ አውሮፓ አሜሪካ ውስጥ ያስተምራሉ። እና በጣም ብዙ ታሪክ አጫወቱን እና በአብዛኛው በስልክ አንዳንድ ጊዜ ሰዎች ይመጣሉ። ሲቪል የለበሱ ሰዎች ናቸው። ከሚቀጥሉት ሳምንታት ውስጥ የማፍረስ እቅድ አለን ይላሉ፣ ግን ተግባራዊ አይሆንም። ሽብር በሽብር ሆነው ነው የሚቆዩት። ይገርማቸው ሽብር በሽብር እና ቴረር መልቀቅ የግራዚያኒ ጽህፈት ቤት አሁን ፒያሳ፣ በጣም የሚያስገርማችሁ ነገር ፒያሳ ያለው የሮያል ኮሌጅ የሚባለው እሱ የግራዚያኒ ጽህፈት ቤት ነበር። አሁን ሌላ ሀገር ቢሆን ይሄ ቦታ በሚገባ ተይዞ ቱሪስት እንዲጎበኘው በማድረግ የግራዚያንን ወንበሮች ሊሆን ይችላል ካሉ ወይም ደግሞ እነሱን የሚመስሉ በማስቀመጥ ፎቶውን በማስቀመጥ ማስጎብኘት ብዙ ገቢ ማስገኘት እየተቻለ ዝም ብሎ ለኮሌጅ ተከራይቶ እና አካባቢም ይፈርሳል እየተባለ ሲወራ እንደነበረ አስታውሳለሁኝ። አሁን ፒያሳ ብዙ ቅርስ ሊሆኑ የሚችሉ ፈርሰዋል ኦልሬዲ። የምኒልክ ሐውልትም እንደዚሁ ሊፈርስ ይችላል እየተባለ በጣም ወጣቶች አንድ ሰሞን ትዝ ይለኛል፣ እንደውም በዛ አካባቢ ሮንድ የሚባል ነገር እየዞሩ ዙሪያውን ሲጠብቁ የሚያድሩበት ጊዜ ነበርና፣ ቴረር መልቀቅ፣ በቅርሶቻችን አካባቢ ሽብር ማስፈራራት ሲደረግ እናያለን። እና በአጠቃላይ ይህ ሁሉ ነገር ስናየው፣ የማፍረሱን ነገር ስናየው፣ ሽብር ወሬውን ስናየው፣ ማቃለሉን ስናየው፣ ቀለሙን ስናየው፣ በቅርስ ላይ ስር የሰደደ ፖለቲካዊ ይዘት ያለው እንቅስቃሴ በአብይ አህመድ ዘመን አለ ማለት ነው። ዝም ብሎ ሳት ያለ ነገር አይደለም። በጣም ስር የሰደደ በቃ በቅርሶቻችን ላይ ስር የሰደደ ፖለቲካዊ አጀንዳ ያለው እንቅስቃሴ ነው ያለው። ሰውየው እኮ ወደ መጽሐፍ ጽፎ
እኮ ነው የመጣው አልኳቸው። እኮ ወርካምና መንበር የሚባለው መጽሐፍ ላይ የኢትዮጵያን እኮ ብሔራዊ ምልክቷን እኮ አወርዶ የመጣ ሰው። እኛ እኮ በወቅቱ ወደ ስልጣን ከመጣ በኋላ የፒኮክ ሲያስቀምጥ እኮ ፒቲሽን 10,000 ሰው እኔ ራሴ ነኝ ወስጄ ለፌዴሬሽን ምክር ቤት ምናምን ኮፒ አስገብቼ የነበረው ዞር ብሎም የጠየቀን የለም። 10,000 ሰው ፊርማ አስፈርመን ተቃውሞ ፊርማ አስፈርመን ነበር እና ገብቶን ነበር። በጣም ሲሪየስ የሆነ ቅርስን የማጥፋት የኢትዮጵያን ፋውንዴሽንስ መሰረቷን የመምታት እንቅስቃሴ አለ እና ከዚህ ሰው ጀርባም ደግሞ የውጭ እጅ እንዳለበት እንድትገነዘቡ እወዳለሁ። እንግዲህ ምን እናደርግ ታዲያ፣ እንግዲህ ቅርሶቻችን አደጋ ላይ ነው ያሉት። ኢትዮጵያ በጣም ከእድሜው አንጻር እንግዲህ ከ3000 ዓመት በላይ እድሜ ያላት ስለሆነች ብዙ ቅርሶች አሏት እና ያንን ቅርሶቿን መጠበቅ፣ በቅርስነት ያልተመዘገቡትን መመዝገብ ይጠበቅብናል እና ከዛ አንጻር ዛሬ ምን ማድረግ አለብን፣ ለቅርሶቻችን ድምፅ ለመሆን ነው ይህ ፕሮግራም የተዘጋጀው እና ምን እናደርግ የሚለው አንደኛው የመጀመሪያው ነገር አሁን ድምፅ እንሆናቸው ወገኖች። ያ ድምፅ ነው። እያንዳንዱ ኢትዮጵያዊ በማህበራዊ ሚዲያው ላይ ይሆናል በሚችለው አቅሙ ድምፅ መሆን አለበት። ከነዚህ ቅርሶች ጀርባ ያለውን ማየት ያለብን ቅድም ያልኳችሁ ነው። የአባቶቻችንን ጥበብ የኢትዮጵያን ሂስትሪ ታሪኳን ነው ማየት ያለብን። ኔሽን ቢውልድ ለማድረግ እኮ ቅርስ ወሳኝ እኮ። ኢትዮጵያ 3000 ዓመት ነው እድሜና ያላት ስንል እስቲ የ3000 ዓመት አሻራዋን አሳዩን ይሉናል የውጭ ሀገር ሰዎች። አሻራ ማዕት ነው ያላት ይችን ምድር። አሻራዎቿን ከተቀበሩበት እያወጣን በማስጎብኘት ኢትዮጵያ ታላቅነቷን ማሳየት አለብን። በዚህ እኮ ሰፊ ገቢም ልናገኝ ሁሉ እኮ እንችላለን። እነ ስፔን የሚያገኙት ገቢ፣ እነ ግብፅ የሚያገኙት ገቢ እኮ ከፍተኛ ነው በጣም። እነሱ ከኛ የበለጠ እድሜ ስላላቸው አይደለም እኮ። በኢትዮጵያ ውስጥ ትልቋ the oldest country in Africa በእድሜ ትልቋ አፍሪካ ውስጥ ኢትዮጵያ ናት። ይቺ ሀገር የእድሜዋን ያህል ቅርሶቿን አውጥታ ለዓለም ማሳየት አለበት፣ ታላቅነቷን ማሳየት አለባት እና ስለዚህ አሁን አደጋ ላይ ስለሆኑ ስደት ስለበዛባቸው ቅርሶቻችን ድምፅ እንሆናቸው ወገኖቼ፣ ድምፅ እንሆናቸው። ሁለተኛ ቀኝ ዘመም አስተሳሰብ ያለው ፖለቲካ መፍጠር አለብን። ይሄ የፖለቲካችን ስፔክትረም ቅድም ያልኳችሁ የፖለቲካ ሚዛናችን ጥሩ አይደለም ኢትዮጵያ ውስጥ። ከዚህ የተነሳ ትንሽ ቀኝ ዘመም ቀመስ የሆነ ፓርቲ መኖሩ እነዚህ ቅርሶች ሲነኩ እንዲቆረቆረው ያደርጋል እና ከዛ አንጻር ይሄ በፖለቲካችን ውስጥ አጠቃላይ በፖለቲካችን ውስጥ መታሰብ ያለበት ሂሳብ ነው። ቀኝ ዘመምነት ያለው ፓርቲ ማብቀል ያስፈልገናል። ሶስተኛው በህገ መንግስት ላይ ሰፋ ያለ እውቅና እንዲያገኝ ተገላል ሰፋ ያለ እውቅና ጥበቃ እንዲኖረው ተቋም እንደው በሚኒስቴር ደረጃ ራሱ እንዲኖረው ማድረግ አለብን። ካለን አቅም የተነሳ የቅርስ አቅም ከእድሜያችን ከታሪካችን የተነሳ ዝም ብሎ እንደው ባለስልጣን በምናምን የሚተዳደር መሆን የለበትም። ራሱን የቻለ ሚኒስቴር መስሪያ ቤት ተቋቁሞለት ሰፊ ስራ ሊሰራ ይገባዋል። አራተኛ ቅርስና ታሪክ አዋራጆችን ህዝቡ መቅጣት አለበት። ቅርሴ እንዴት ታዋርዳለህ? ባንዲራዬ እንዴት ታዋርዳለህ? ይህ እኮ ከዚህ ጀርባ ያለውን ምልክቱን እኮ ነው እያዋረድክ ያለው፣ አገሬን እኮ ነው እያዋረድክ ያለው የሚል ትውልድ መምጣት መቻል አለበት። ይህን ቅርስ የሚያዋርደው መቅጣት ያስፈልጋል። ለዚህ ነው አብይ አህመድ ምልክታችንን ሲያዋርድ ለመቅጣት የሞከር ነው። 10,000 ሰው አስፈርመን ፔቲሽን ኖ፣ ይሄ ትክክል አይደለም። ኢትዮጵያውያን እኔ ፒኮክ አይደለም አንበሳ ነኝ እንጂ ማለት መቻል አለባቸው። እኔ አንበሳ ነኝ እንጂ ፒኮክ አይደለም፣ ጥቁር አንበሳ ነኝ፣ ብላክ ላዮን ነው የምባለው። ከዚህ ጀርባ ያለው ታሪካችን ያስታውሳል ይሄ ጉዳይ። ስለዚህ ይሄንን ማድረግ ይገባናል፣ እምቢ ማለት አለብን። ሌላው ካሉን ተጨባጭ ያልሆኑ ቅርሶች መካከል ስርወ መንግስቱን ማሰብ መቻል አለብን ወገኖች። ቅድም ያልኳችሁ ነው እንግዲህ ለምሳሌ እንግሊዞችን ብትመለከቱ አሁን በታሪካቸው ውስጥ ረጅም ጊዜ በብዙ ውጣ ውረድ ነው ያለፉት። በንጉሶቻቸው ያረኩባቸው ጊዜ ማት ናቸው። አንዱ ንጉስ አንገቱን ሁሉ አስቆርጠውታል። በጣም እንግሊዞች በሁሉ ተመችቷቸው አይደለም የኖሩት። ግን ይሄ ሪፐብሊክ የሚለው ጽንሰ ሀሳብ ሲመጣ፣ እንዴት ነው ወደ ዴሞክራሲ የምናልፈው ሲመጣ፣ ዘውዳዊ ስርዓታቸውን መንገድ አበጁለት። ቅርስ ነዋ፣ ቅርስ ነው የእንግሊዝ እኮ ታላቅነት
ቅርስ እኮ ነው። ከቅርስ ጋር እኮ የተያያዘ እኮ ነው። ቅድም ያልኳችሁ እኮ ነው። በቅርስና በዚህ አሁን ባለው ህዝብ መካከል ያለው ግንኙነት የእናትና የልጅ ዝምድና ያህል ነው። ዋሊያ ፈላስፋ ያ እኮ ነው እዚህ ያደረሰ ነው እኮ ከነ ችግሩ ቀደም ያለው አስተዳደር ነው እዚህ ያደረሰ ምድሪቱ ውስጥ። ስለዚህ ኢትዮጵያም ውስጥ ይሄ ቅርሳችን በተለይ የኢትዮጵያ ዘውድ ምክር ቤት ተሰዶ ሳይ በጣም ነው የማዝነው። አሁን አሜሪካ ሀገር ውስጥ ይጠብቃሉ፣ ይገርማቸዋል። አልፎ አልፎ የሆነ ኤቨንት ነገር ሲኖር እነዚህ ልዑላኑ ወደ አንድ ስብሰባዎች ሲሄዱ ሴኩሪቲ ተመድቦ ይጠብቋቸዋል። አንዳንድ ሀገሮች ደግሞ ልክ እንደው ድሮ ስልጣን ላይ እንዳሉ ንጉስ አስመስለው እነ ልዑል ኤርሚያስን ሳይቀር ይጋብዛሉ፣ ጥሪ ያደርጉላቸዋል። ባለፈው እንደነገርኳችሁ ፓናማ ሳይቀር ትላልቅ ድግስ ተደግሶ ሌሎች ሀገሮችም እንደዚሁ እየጠሯቸው አውስትራሊያ ግብዣ ያደርጉላቸዋል። እና እኛ ባረን ቁጭ ብለናል። እና ይህን ሳያዝናለውኝ በጣም መመለስ መቻል አለብን። መልሰን የፖለቲካ ስልጣን አንሰጥም መቼም። አሁን ዘመኑ ተቀይሯል። የፖለቲካ ስልጣኑ በምርጫ በሚመሰረት መንግስት ላይ መመስረት አለበት። ዘመኑ ተቀይሯል። ነገር ግን ቅርሳችንን ግን አምጥተን የእርቅ የሰላም ስራ እንዲሰራ በማድረግ ህያው የሆነ ቅርስ ስሮ መንግስታችን ቅድም ያልኳቸው ያልተቀየረ ስሮ መንግስት በዛግዌ በሶሎሞኒክ ዳይናስቲ ስር የቆየች ሀገር ስለሆነች ይሄ ቅርስ ህያው ሆኖ እንዲቀጥል ይህንን ስሮ መንግስት እንደገና የመመለስ ስራና ቦታውን እንዲይዝ እንዳልኳችሁ የፖለቲካ ስልጣን ሳይሆን ፓርላማን ሳይሆን ነገር ግን ምልክትነቱ ሲምቦልነቱ እንዲቀጥል ማድረግ ያለብን ይመስለኛል። ሌላው እዚህ ሀገር አሁን ምን አለ መሰላችሁ? ይሄ አንቲክስ ሮድ ሾው የሚባል አንድ የቴሌቪዥን ፕሮግራም አለ። መጽሐፍ ጽፌ ባለፈው ጊዜ በአዲስ አበባ ጉዳይ ላይ ይህንን ነገር ጠቅሻለሁኝ፣ ይቅርታ። አንቲክስ ሮድ ሾው የሚባል የቴሌቪዥን ፕሮግራም ነው። ይሄ ፕሮግራም ምንድነው የሚያደርገው? ቅርሶችን ሁሉ ዜጎች እንዲያመጡ ወደዛ ሾው ያደርጋል እና በዚህ በቴሌቪዥን ሾው ውስጥ የሚሰሩ ሰዎች አሉ፣ ባለሙያዎች ያንን ቅርስ ያዩታል፣ ያጠኑታል እና ቫሊዩ ይሰጡታል። ቫሊዩ ይተምኖለታል፣ ዋጋ ይተምኖለታል። ከዚህ የተነሳ ዜጎች ወደዛ ይጎርፋሉ እና በዚህ ዘዴ ቅርስ ይሰበስባሉ ማለት ነው። ኢትዮጵያ ውስጥ አንድ የቴሌቪዥን ሾው እንደው በተለይ እናንተ ሀብትም አቅምም ያላችሁ ሰዎች በዚህ አጋጣሚ የምማጸነው ይሄን ነው። አንድ የቴሌቪዥን ሾው ክፈቱ ክፈቱና በየሰው ቤት የተቀመጠ በጣም እንደ ዋዛ ዝም ብሎ የሚጣል ብዙ ቅርስ ይኖራል፣ የሚገርማችሁ ነገር እና ያንን መሰብሰብ ነው። እያመጡ እዛ ሾው ላይ እንዲያሳዩት ማድረግ፣ የሚገዛ ከሆነ ገዝቶ ወደ አንድ ቦታ ማስቀመጥ፣ ሚዚየማችንን ማስፋፋት፣ እነሱም ደግሞ የሚይዙት ከሆነ ቫሊዩን አውቀው እንዲይዙት፣ ቫሊዩን አውቀው እንዲያስቀምጡት በማድረግ መንጠቅ አይቻልም። ግን ያሉ ቅርሶች በዚህ መንገድ ወደ ህብረተሰብ እይታ እንዲመጡ በማድረግ ያሉንን ቅርሶች መጠበቅ ይቻላል። ይህ አንድ ዘዴ ነው እና አንድ የቴሌቪዥን ሾው ቅርስ ብቻ የሚመለከት ቴሌቪዥን ሾው ኢትዮጵያ ይገባታል ካላት እድሜ አንጻር። እኔ ከራሴ ቤተሰቦች ማረሳው ነገር አያታችን መምሬ በየነ በድሉ ይባላሉ የኔ አያት፣ እና እሳቸው ቄስ ነበሩ እና መጽሐፍ ነበራቸው፣ የብራና መጽሐፍ። እኔ ከመወለዴ በፊት ነው እንግዲህ የሞቱት፣ ግን ያ መጽሐፍ በወንድሜ ቤት እና በሌሎች ዘመዶች ቤት ሲጉላላ አየው ነበረ። እንግዲህ ቄስ የለም ከእሳቸው በኋላ፣ እሳቸው ካረፉ በኋላ ልጆቻቸው ቄሶች አልሆኑም እና እንዲሁ መጽሐፋቸው ግን ይጉላላ ነበር። ከአንዱ ቤት ወደ አንድ ቤት ይሄዳል። የብራና ነው፣ እንጨት ነው፣ እድሜ ጠገብ እንደሆነ ያስታውቃል። እና በኋላ እኔ ይህንን መጽሐፍ እባካቸው ስጡ ብዬ ሰጡኝና ወስጄ ለአቡነ መርቆሪዎስ ሰጠዋቸው፣ ለፓትሪያርኩ አሁን ባለፈው ላረፉት ማለት ነው። እና ወስጄ በሰዎች አማካኝነት እሳቸውን ማግኘት እድል ገጥሞኝ ዋሽንግተን ዲሲ ወስጄ ሰጠኋቸው እና ስሰጣቸው የሚገርማችሁ እንባቸው መጣ። እያነበቡ አይናገሩም ነበር፣ ግን እንባቸው ሳይ በጣም ነው ያዘንኩት። ረጅም እድሜ ያለው ነው ቅርስ ነው፣ የቤተ ክርስቲያን ቅርስ ነው። አንዳንድ ሰዎች ለምንድነው ሌላ ቦታ ማትሰጠው አሉ። እኛ ይህን የቤተ ክርስቲያን ነው እንግዲህ የአያታችን ቅርስ ነው። ሳስበው ወደ 17ኛው ክፍለ ዘመን አካባቢ የተጻፈ ነው የሚመስለኝ ከሌሎች ወገኖችም ጋር ስናይ
በ17ኛው ክፍለ ዘመን አካባቢ የተጻፈ እንደሆነ ነው የገመተው። እንግዲህ ሲወርድ ሲዋረድ አያቴ ጋር የደረሰ መጽሐፍ ማለት ነው። እና ያንን ወስደን ለእሳቸው በመስጠታችን ደስ ያለኝ ምንድን ነው፣ የቤተ ክርስቲያን ቅርስ ሆኖ ይቀመጣል ማለት ነው። አይባክል ልክ እንደዚህ በየቤቱ የተለያዩ ቅርሶች ሊኖሩ ይችላሉ። እነዚያን ቅርሶች የመሰብሰብ አንዱ ዘዴ እንዳልኳችሁ ይሄ አንቲክስ ሮድ ሾው አይነት ኢትዮጵያ ውስጥም አንድ የቴሌቪዥን ፕሮግራም በማዘጋጀት ይመስለኛል። እና ይሄ ወደፊት መታሰብ አለበት ብዬ ነው። ሌላው ከፍተኛ ትምህርት ተቋማት በዚህ ሙያ ማሰልጠን ስራ መስራት ያለባቸው ይመስለኛል። ቱሪዝም ለመሳብ ከፍተኛ ስራ መስራት ያስፈልጋል። በጣም የሚያስገርማችሁ ነገር አሁን ዌብሳይት እንኳን አሁን የዚህ የቅርስ ጥበቃ ምናምን ባለስልጣን የሚባለው ዌብሳይቱ ገብቼ አይሰራም። የኛ ሀገር ደግሞ የዌብሳይት ችግር ደግሞ ምንም ልትረዱት የማትችሉት ነገር ነው። ገብታችሁ ኢንፎርሜሽን አታገኙባቸው። በየመስሪያ ቤቱ ገብታችሁ ጠቀም ያለ ዳጎስ ያለ መረጃ አታገኙባቸው። ይሄኛው ደግሞ እንደው ጨርሶም አልሰራም ማለት እና ዌብሳይት በተለይ ድረገጽ በዚህ ዘመን እኮ ለጉብኝትም እኮ ዓለም እኮ ድረገጽ እኮ አይቶ ነው ተስቦ የሚሄደው ገብቶ ኢትዮጵያ ውስጥ ምን ምን ቅርሶች አሉ፣ ምን ልጎበኝ ይችላለሁ ብሎ ሲገባ የቅርስ ባለስልጣን የሚባለው መስሪያ ቤት ምንም ከሌለው በጣም ያሳፍራል። መቼም እንደው ቀረጥ እየተከፈለ ብዙ ብር እየተከፈለ እንደዚህ ለግድ የሌለው ከሆነ መቀየር ነው ያለበት። የስርዓት ለውጥ ሲመጣ ግን ይሄ ጉዳይ ይስተካከላል። ሌላው ባለፈው ያነሳሁላቸው የጣምራ ፌዴራሊዝም የሚል መጀመሪያ ላይ ያነሳሁት አንዱ ሀሳብ ቅርሳችንን እንድንጠብቅ የሚያደርግ ቅርጸ መንግስት ነው። ለባህል ቤት የፈጠረው ቤት ስላለ ፌዴራል ስርዓቱ ከጎን ያስቀመጠው ለባህል የአርበኞች ቤት ተብሎ የተቀመጠው ቤት እዛ ሄዳችሁ ጣምራ ፌዴራሊዝም የሚለው ቪዲዮ ላይ ብታዩት ልታዩት ትችላላችሁ። እና ያ አንዱ ቅርሶቻችንን ታሪካችንን ለመጠበቅ ስለሚረዳ ዛሬም የጣምራ ፌዴራሊዝምን ሀሳብ ፖለቲከኞች የፖለቲካ ፓርቲዎች በተለይ እንዲያዩት እንደገና ለመማፀን ወዳለሁኝ። ሌላው በከተማ ውስጥ ለቅርስ የሚሆኑ ኦልድ ሲቲስ የሚባሉ ቦታዎችን የመለየት ስራ እሱ በጣም ቴክኒካል ነው፣ ባለሙያዎች ናቸው ይህን የሚያደርጉት፣ ግን በጣም አስፈላጊ ነው። በየከተማ አሁን አሉ፣ እስያ ውስጥ ያሉ ከተሞች እንደዛ አላቸው። አሜሪካ ውስጥ የምታውቁት ነው አለ። እዚህ ከዚህ በፊት ያነሳው ይመስለኛል አንድ ሚዲያ ላይ እዚህ ሀገር እዚህ ቦስተን አካባቢ ፕሊሚስ የሚባል አንድ ቦታ አለ እና እንግሊዞች የመጀመሪያ ወደ አሜሪካ ሲመጡ ያረፉበት ቦታ ነው። የመጀመሪያዎቹ እንግሊዞች ማለት ነው ሰፋሪዎች መጥተው ያረፉበት መንደር ነው እና ያ መንደር ዛሬም ተጠብቋል። ይገርማቸዋል። ራሷን የቻለች አነስ ያለች መንደር ነው እና ቤቱ የሳር ቤት ነው። ልክ የኛ ሀገር ሳር ቤት የገበሬ ቤት ነው የሚመስለው። የሳር ቤት ነው። መሰብሰቢያ አዳራሻቸው አለ። ቤታቸው ውስጥ ያለው እቃ እንዳለ ነው ያለው። አልጋዎቹ ያው እኛ የጠፈር አልጋ የምንለው እዚህ ደግሞ የገመድ አልጋ ነበር የነበራቸው። የሚያበስሉባቸው በቆሎ የሚቀቅሉባቸው እቃዎች በሙሉ አሉ እና ምን አድርገዋል? ያችን መንደሩን እንዳለ ጠብቀው ውስጥ ደግሞ አክተርስ አስቀምጠዋል። አክተርስ ማለት የሰለጠኑ ልክ እንደ ድሮ የሚናገሩ አለባበሳቸው እንደ ድሮ የሆኑ ሰዎች በየቤቶቹ ታገኛላችሁ። እና አንድ ቤት ስትገቡ ወይ በቆሎ ስትቀቅል ሴቷን ታገኟታላችሁ። ሰውየው ባልየው እንጨት ሲፈልጥ ሜዳ ላይ ታገኙታላችሁ። ስታወሯቸው በዛው በድሮ አክሰንት፣ በእንግሊዞች የድሮ አክሰንት ነው የሚያወሯችሁ። አክተርስ ናቸው። እና እዛ መንደር ውስጥ ገብታችሁ ስትወጡ የሆነ ሜሞሪ ይፈጠራል። ያ ዘመን ምን እንደሚመስል ቁልጭ አድርጎ ያሳያል፣ ምን የመሰለ ዘመን እንደነበረ። በተለይ ከኛ ጋር ስታገናዝቡት ያላቸው ኑሮ ዘያቸው ተመሳሳይ እንደነበረ ያሳያል። እና እንደዚህ የተወሰኑ ቦታዎችን እየከለሉ ማስቀመጥ የህብረተሰብን አሻራ እየተዉ መሄድ አስፈላጊ ነው በጣም። ከዛ አንጻር እንደዚህ በከተሞች አካባቢ የሚደረግ ፕላንም ኦልድ ሲቲ እንደው ዝም ብሎ ፈረሳ ሳይሆን ይሄም መታሰብ እንዳለበት ባለሙያዎች፣ በተለይ ደግሞ እኔ ባለሙያ አይደለሁም የዚህ እና የበለጠ ባለሙያዎች ግን ሀሳብ ሊሰጡበትም ይህን ለወደፊቱ ሊያስቡበት ይገባል ብዬ ነው። ሌላው የሪፕሊካ የሚሉት አላቸው እዚህ ሀገር። አንድ ጊዜ ደግሞ የገጠመኝ ሌላ ምንድን ነው፣ ኮሎምበስ እንደምታውቁት ይችን ሀገር መጀመሪያ አግኝቷል ነው የሚባለው እና እሱ የሄደባትን ትን ጀልባ መርከብ
የምትመስል ሰርተዋል። እና አንዳንድ ጊዜ እንግዲህ የመጀመሪያው አይደለችም፣ የተወሰነ ፐርሰንት የመጀመሪያዎቹ መጀመሪያ ኤሌመንቶች ወይም ደግሞ ቅርስ ነገር አለው፣ ግን አብዛኛው ሪፕሊካ ነው ይባላል እና አስመስሎ የተሰራ ነው ማለት ነው። እንደዛ አድርገው ሰርተው አንድ ጊዜ ሰዎች እዚህ ባህር አለ፣ እዛ ባህሩ ዳር ቆሙ፣ ፎቶ ሲነሱ ሄደን ምንድን ነው ስንል እንደዚህ የኮሎምበስ መርከብ ናት ተባለ። ገብተን እኛም አየን፣ በጣም አስገራሚ ነው። እንግዲህ በዛ ጊዜ የነበረው ስልጣኔ አየን፣ ተማርን እና ትልቅ ትምህርት በምናባችን ውስጥ ይፈጥራል እንደዚህ እና ኢትዮጵያም ውስጥ የፈረሱ ቅርሳቅርሶችን እንደዚህ ሪፕሊካ መስራት እና መጠበቅ ያሉትን ደግሞ መጠገን፣ አሁን ላሊበላ የመሳሰሉት አክሱም የመሳሰሉት ጥበቃ ያስፈልጋቸዋል እና እነዛን በመጠበቅ ቅርሶቻችንን ለተተኪው ትውልድ ማሳለፍ መቻል አለብን። ኢትዮጵያ ትልቅ ሀገር ነው። አንዱ ትልቁ ያለብን ኃላፊነት የትውልድ ያለበት ኃላፊነት ሰርቶ ልማትን ሰርቶ የተሻለ ህይወት የሚቀጥለው እንዲያይ ማሳለፍ አንድ፣ ያለፉትን ቅርሶች ደግሞ ጠብቆ ማሄድ። ይሄ ምሉ የሆነ መንግስት ስራ ይሄ። ስለዚህ ከዚህ አንጻር እንደው ለቅርሶች ትኩረት እንድንሰጥ ነው። ዋናው ኢምፖርታንቱ ነገር ግን አሁን ካሉ ቴክኒካል ጉዳዮች በላይ ፖለቲካዊ ደባ ደርሶባቸዋል፣ እየተሳደዱ ነው ነው አብይ አህመድ በተለይ እያሳደዳቸው ነው ያሉ። እነዚህ ቅርሶች እያሳደዳቸው ነው ያሉ፣ መሄጃ አጥተዋል። እና ድምፅ ቢኖራቸው አብይ አህመድ ለምን ታሳድደኛለህ አትተወኝም ወይ እያሉ ነው ያሉት ቅርሶች። ይሄ ሰው ግን ቅድም ባልኳችሁ ዘዴ አንዴ በማጣጣል አንድ ጊዜ በማፍረስ ሌላ ጊዜ በመጋረድ ሌላ ጊዜ ቀለም በመቀባት በተለያዩ ዘዴዎች ቅርሶቻችንን አደጋ ላይ እንዲወድቁ አድርጓልና ኃይል እንል ይገባል። ኢትዮጵያውያን በአንድነት ተነስተን ኢትዮጵያ ትልቅ ሀገር ናት፣ የትልቅ ሀገርነቷ ምስክሮች ደግሞ እነዚህ አሻራዎች ናቸው። በየብሔሩ በየደቡብ ብትሄዱ ሰሜን ብትሄዱ ብዙ አሻራዎች ነው ያሏት ኢትዮጵያ፣ ልጆቿ፣ ብሔሮቿ፣ ህዝቧ እንደ ሀገርም ደግሞ ያለን ምልክት ብዙ ነው። ለምሳሌ ኮንሶ ንጉስ አለ። አሁን ያውቃለሁ እዛ በነበርኩበት በዛ አካባቢ በነበርኩበት ጊዜ ንጉስ የኮንሶ ንጉስ አለ። እንክብካቤው ያን ያህል እንግዲህ ከላይ ቅርስ በመጠበቅ ረገድ ምንም ስራ ስለማይሰራ ነው እንጂ ያ ንጉስ አሁን ራሱ ባጀትም ተፈቅዶለት ሊጠበቅ የገባው ነበረ። ግን የኮንሶ ህዝብ ጠብቆ እንደነበር አስታውሳለሁ። ገዳ ስርዓት የምንጠብቀው እኮ ቅርስ ስለሆነ እኮ ነው፣ አስተዳደራዊ ቅርስ ነው። ሌሎችም በየባህሉ ያሉ አስተዳደር ነክ ጉዳዮች ሊሆኑ ይችላሉ። የንጉስ የብሔሮች ንጉስ ነገስታት ሊሆኑ ይችላሉ። ኮንሶ እንዳለው ይህን መጠበቅ መቻል አለብን። ቅርስ ነው። አት ሴም ታይም ቅድም ያልኳችሁ ብሔራዊ የሆነውን ደግሞ ያንን የስርወ መንግስታችንን ደግሞ የተሰደደውን ዘውድ ደግሞ መልሶ እንደዚሁ እንደ ቅርስነቱ ማስቀመጥም ይጠበቅብናል። ይህን ስንሆን ምሉ እንሆናለን። ቅድም ያልኳችሁ እነዛ ሰዎች የተናገሩት ነገር እኮ ነው ታሪኩን የሚያቀልል ማንነቱን ወደኋላ የዘነጋ ልክ ስር የሌለው ዛፍ ነው የሚመስለው እንደሚባለው፣ እኛም እንደዛ ልንሆን አይገባም። ከሁሉም በላይ ግን አሁንም እንደገና ደጋግሜ የምናገረው ይሄ ሰው ግን አብይ አህመድ ግን መሄድ መቻል አለበት፣ መለወጥ አለበት። ቅርሶቹን ሆን ብሎ የሚያጠፋ ከጥንቃቄ ጉድለት አይደለም፣ እንዝህላልነት አይደለም። ቅድም ባልኳችሁ ዘዴ ሆን ብሎ እያጠፋቸው ነው ያለው። ከኋላም ደግሞ ኢትዮጵያን ለማጥፋት አሻራዋን ለማጥፋት የተነሱ ኃይሎች እንዳሉ በብዙ እጅ እየታየ ነው ያለው። ስለዚህ ኢትዮጵያ ነቅተን ቅርሶቻችንን መጠበቅ አለብን። ዛሬ ለቅርሶችም ድምፅ በመሆኔ በጣም ነው ደስ ያለኝ። ሁላችንም በያለንበት ቅርሶቻችን ይጠበቁ ዘንድ ልንታገል ይገባል። የስርዓት ለውጥ በማምጣት ለቅርሶቻችን ጠባቂ ተቋም በመፍጠር በህገ መንግስት ዝርዝር ህጎችን በማስቀመጥ እና ለዓለም ደግሞ ሁላችንም ኢትዮጵያን አምባሳደር በመሆን በማስተዋወቅ ወደፊት ኢትዮጵያን ሀያል መሆኗን በአሻራዎቻችን ማሳየት እንዳለብን አምናለሁኝ። ለዛሬ የመረጥኩት መወያያ ርዕስ ይህን ይመስላል። ስላዳመጣችሁ ስለተመለከታችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። የሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን።